يا شهيدوي انات انكوان دس يا حالش يا شهيدوي انات انكوان دس يا حالش عساسا لي يالش دقانم لي يالش قربا لي يالش يا شهيدوي انات انكوان دس يالش. السلام عليكم ورحمة الله وبركاته. ودنا يتكبراتو يفتريدو عدماتو تشاتشن يزاريو يفتريدو انكتاتشن ويزارو مرديا سيد بالالج بفتريدو دغمو يقربو اسوميا يقربو اسوميا بچوان سايهون كنمولو بيتساوو تشوالي اسلام زب مكوم دينو اللما سكبر اسر سك اينا انجلتن بمار ميري تسالفالج አሁንም ስቃይ አላበቃም ባለቤቷ በማረሚያ ቤት ውስጥ ይገኛል ስላሳለፈችው ስቃይና አሁን ስላለችበት ሁኔታ አጭር ቆይታን አድርገናል አብሮነታችሁ አይለየን። السلام عليكم ورحمة الله وبركاته. በቅድሚያ ምንም ከተፈታሽ ወራቶች ቢቆጠሩም በፍትህ ሬዲዮ ባልደረቦችና አድማጮች ስም እንኳን ወደ ቤትሽ ሰላም መለሰሽ ልንወዳለን። ሰላም አለይኩም ሰላም ነው። አልሐምዱሊላህ ወላሂ ሰራሁለ ልጅሽ ለበረከት። ወይዘሮ መርዲያ በመጀመሪያ ምን ያህል ጊዜን በማረሚያ ቤት አሳለፍሽ? 11 ወር ከ6 ቀን ቆይቻለሁ። እንዴት ነው ከተፈታሽ በኋላ ያለው ሁኔታ ምን ይመስላል? አቆጥም በኋላ በአገራችን ላይ ያው በቃ የመጀመሪያው በጥብቅ በተፈጻል ማለት ባልልም ከተ ነው ሰላም ወጥም ሰላም ለመግባት እየተፈጠረ ነው። በአገር በጎረቤት ውስጥ ችግር አለ። በቃ ምንም በቃ ልገልጻችሁ ምን ራስ መጣያን ካስተሳሰብን በላይ ይፈብኛል። ቤት ነጻናችሁ ብሎ ካስተናበታችሁ በኋላ አሁን የሚደርስባችሁ ተጽዕኖ ከምን የመጣ ነው? ፍርድ ቤቱ ነጻ ብሎ አስተናበተን ግን እንደጓደለን በቃ ነው ታይተባለው እንደዚህ ከሆነ የሆነ ለማስ ፍርድ ጨርሰን ይወጣል እንደዚህ ከሆነ ማለት ነው። ነጻ ተባለ የምንለው ያ ወደ አሳስረን ጉዳይ ታይቶ ዳኛው ጉዳዩን አቀዋል ነው ታይቶ በተፈጸመ ነበር ነጻ ተብለናል የምንለው ማለት ነው። አሁን ዳኛው ደግሞ በቃ ባለንበት ሁኔታ በሀገሩ ብዙ የምንሰማቸው ነገሮች እና ባለቤቴ ታስሯል ባለቤቴ ብዙ ስቃይ ብዙ ችግር ደርሶበታል። ወላሂ ሆኖ ግን ፍርዱ ከአላህም ባገና ነው። አሁን ተወሰነበት ብዬ አላለቅስም። አልሐምዱሊላህ ረቢል ዓለሚን ይታሰራል ብዬ ሳይሆን ሊሞት ብዬ ነበር ለስተፈለቅ የነበረው ማለት ነው። ባለቤትሽ በጥይት ራሳቸውን ተመተው ነበር። አሁን በምን ሁኔታ ላይ ይገኛሉ? ወዳውን ደስምታ በለቱ ወቀን በና ከተምት 11 ወጣ ምስ ማለት ነው። ወዳውኑ ደሴ የነባሬ ይሄርኩኝ ይዘህ ምንም ነገር እንዳልፈሽታ መድሃን መስፈታም ይችላልና አፍተኝ ብለው ሲሉ ወዳውኑ ነው የማልክሽ ከዛ ከጤናባዲያ ወጥቼ ግላስ ገብቼ ከግል አዲስ አበባ ውስጥ አዲስ አበባ ነው ወላሂ ህይወቱን ሊቀርፉልኝ ይችላሉ ማለት ነው። አሁን ላይ ግን ጥይት ወጥቶለታል። አምስት ብራቶች ከተወለፈ ከራሱ ላይ አንድ አድርጎ ወጥቶለታል። ሆኖ ግን ሁሉም አልወጣለትም። ሁሉም ባለመውጣቱ አሁን ይሰማል። ብርድ በሆነ ሰዓት ሙቀት በሆነ ሰዓት ያለበት ማረሚያ ቤት ድንጋ ነው። ከላይ ድንጋ ከታይ ድንጋ በጣም ሙቀት ይስባል። እዛ መካከል ብዙ ታራሚዎች አሉ። ጫጫታ አለ። ከማረሪ ወጥቶ ህክምና መውሰድ አልቻለም። በጣምቱ አልሐምዱሊላህ ረቢል ዓለሚን ሆኖ አለ በህይወት። በቅርቡ መንግስት በጅምላ እስር በይኖባቸዋል። ፍርዱን እንደ ቤተሰብ እንዲታየዋለሽ? እንደ ቤተሰብ እንደኛ ሆኖ ፍርዱን ስናየው
እውነቱ የኢትዮጵያ ሙስሊም ወንጀላል ይሄ ወንጀል የሚያሳዝን ወንጀል አጣለን አንገምተውም እንደኛ ማለት ነው። አሁንም ብቻ ስም ይላል ይላልም እንደሰሩት ፍዳላገኝ አሁን ፍዳላገኝ ከመጨረሻ ደግሞ ማለት ነው የራዱት ወጥታቸዋል የተባሉ ሰዎች ከስራ ሲታረድባቸው ከታራሚዎቹ እስከ 30 አመት ከስድስት ወር የተፈረደባቸው ከአራት አመት ጀምሮ ማለት ነው። አልሐምዱሊላህ ረቢል ዓለሚን ሆኖ ምንም አይደለም። አላህ ሁሉ ቀላል ነው፣ ደፋው ነው እንጂ የበዛው አላህ ቀላል ነው። ከነ ልጆችሽ ለ11 ወራት ታስረሽ ነበር፣ እንዴት ነው ልጆችሽስ ምን አይነት ስሜት ተፈጥሮባቸዋል? አዎ ወላሂ በጣም ያሳዝናል። ብቻ ለማንኛውም ለህፃን ልጅ ይከብዳል። እኔ በቃ ያንን ባላስታውሰው ይመረቀብ ብዬ ነው የምገምተው። ብቻ አልሐምዱሊላህ ረቢል ዓለሚን ሁሉም ነገር እንደ ብዙ ሰው ብዙ መጥፎ እንደሚያስብልን ብዙ ጥሩ ያስብልናል። በቅድሚያ ከሁሉም ወላሂ በጣም ማመሰግናቸው የኮንጎ ሸዋሪያ የፖሊሶች ለልጆቼ በጣም ያላቸው ክብርና ያላቸው ጉዳይ አንድምንም እንደምገልጸው ነገር የለኝም። ስላት ሆኖ ጥፋትን ያድርጎ ቢያሳስረንም አልሐምዱሊላህ ረቢል ዓለሚን ያለብኝ ግፍና መከራችን ተቀምጃለሁ። ወይዘሮ መርድያ በድን ጉዳይ ላይ ነው የታሰርሽውና የህዝቡ አቀባበል ምን ይመስላል? አንቺስ በመታሰርሽ የተሰማሽ ስሜት ምን ይመስላል? አልሐምዱሊላህ ረቢል ዓለሚን በዚህ ጉዳይ ላይ መታሰር ቀርቶ ሞት ሊመጣብኝ ይበቃ ለሌሎች አለምን በጉዳይ የለኝም። ነገር ቤተሰቦችም በዚህ ጉዳይ ሞታል የተብሎበት መደሰት እንጂ ማሰብ ሲኖርባቸው ብዬ አልገምተውም። ሆኖም አልሐምዱሊላህ ረቢል ዓለሚን እዛ ቦታ ላይ ብዙ መጥፎ ሰርተ የሚታሰሩ ሰዎች ያን ሳየው የእኛ አልሐምዱሊላህ ረቢል ዓለሚን በጣም ደስ ይላል። ሆኖም አንዳንድ ሰዎች ብዙ ጥቁር ሊያናገሩ ሲፈልጉ ልጆቼን አሸባሪ እናንተ እኮ አክራሪ ናቸው ምናምን ሲሏቸው ይሄ አንደኛው የአምስት ዓመት ልጅ ነበር፣ እኔ ግን አክራሪ አሸባሪ አይደለሁም ሙስሊም ነበር የሚላቸው በሰዓቱ ማለት ነው። አሁን የቤተሰቦች ሁኔታ ምን ይመስላል? በባለቤትሽ ነበር የምትተዳደሩት? ከታሰረ በኋላ የተፈጠሩ ክፍተቶች ካሉ? ወላሂ ያንን በእናንተ ያው በገልጽም ባልገልጽም ታውቃላችሁ የቤት ሁኔታ ማለት ነው። ያው አራት ልጆች አሉ፣ ሁለት ወንድ ልጆች፣ ሁለት ልጆች አሉኝ። አንዲት የባለቤት የእህት ልጅ የቲም አለች፣ እናት አባት የለም። እነሱን አስተምራለሁኝ። ሆኖም ያው ባለቤቴ ባለው ሰዓትም እንደዛም ባይሆንም ብቻ አልሐምዱሊላህ ረቢል ዓለሚን በቃ ምንም ወኛ ነው የምለው ነገር የለኝም። በቃ አልሐምዱሊላህ። በመጨረሻም እናንተ ጋር አብሮ የታሰሩና በጎረቤቶቻችሁ ሸሂድ የሆኑ አሉና የቤተሰቦቻቸው ሁኔታ ምን ይመስላል? የተገደሉ ወላሂ በጣም ያሳዝናሉ። አንዱ ዜጋ የነበረ 8 ዓመት አብረኝ የጥሩ ሰራተኛ የነበረ 8 ዓመት ዜጋ ይሰራ ነበረ። አንደኛ ለልጆች የቆራን አጥሮ የነበረ ወላሂ ስመጥ መውሰድ ይከብዳል። ብቻ አልሐምዱሊላህ ረቢል ዓለሚን እንደሰዎች የእሱ ጉሻቼ እናት ገጠር የምትኖረው ብቻ አልሐምዱሊላህ በጣም አይኗ ለም እየኖሩ ነው ያሉት። አባት አይኖረውም፣ ሁለት ወንድሞች አሉት። እነሱም ያው በርከት አለ ይሉኛል። እኔ እንኳን አላቃቸውም በአካል አልሐምዱሊላህ። من لم يرحم لا يرحم عنده لا ليله كرزن الناس እንባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካዘራ ምን ይጠብቃል ነገ ባኺራ።
አብሽሩ ምንም በአካል ሀዘናችንና ፍቅራችንን መግለጽ ባንችልም በሚሊዮን የሚቆጠር ህዝብ ሙስሊም ከጎንሽ ነው ያለው። እየከፈላችሁት ባለው መስዋዕትነት እጅግ በጣም ነው የምንኮራው። አላህ ያበርታችሁ። ለህዝብ ሙስሊሙ የምታስተላልፊው መልእክት ካለ? ሙስሊሙ ረሰላችን ማስተላልፈው መልእክት ቢኖረኝ አላህ ያመጣብን እሱ እስከሚያነሳ ድረስ ማለት በሶብር ብዙ መከራዎችን እያሳለፍን ከአሁን በኋላ ላሉ መከራዎች ኢማናችን ሳይጎድል ኢማናችን እንደሞላ በሶብር መስራችንን እስከምናገኝ ድረስ ሶብር ማድረግ አለብን። አንዳንድ ሰዎች አውርቶ ሊያሶሩት ፈልጉ እንድነው ለማለት ስለሚፈልጉ ድናችንን እስከመቼም ድረስ ይዘን አላህ ነፍሱን በወቅቱ ያምጣልን ብዬ ነው የምለው። ውድ አድማጮቻችን ከገርባዋ ሱመያ ጋር ያደረግነው ቆይታ ይህን ይመስል ነበር። እናንተም ፕሮግራሙን አዳምጣችሁ የተሰማችሁን ስሜት አጋሩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የሸሂዶች እናት እንኳን ደስ ያለሽ፣ አሳሳ ላይ ያለሽ፣ ደጋንም ላይ ያለሽ፣ ገርባ ላይም ያለሽ፣ ሸሂዶችና ተር እንኳን ደስ ያለሽ፣ አሳሳ ላይ ያለሽ፣ ደጋንም ላይ ያለሽ፣ ገርባ ላይም ያለሽ፣ ሸሂዶችና ተር እንኳን ደስ ያለሽ። በሚጠብቅ ዜና ነይ ላበሽሽ ከእናቶች ሁሉ አንቺው ተመርጠሽ፣ አላህ የወደደው ሙጃሂድ ወልደሽ፣ እስላምን አኮራ ብርቅዬ ልጅሽ፣ ፈጣሪ ጽናቱን ሰብሩንም ይስጥሽ፣ እስከ የውመል ቂያማ ሐዘን አይንካሽ። አንቺ እድለኛ አምባሽን አትርሺ፣ ተደሰቺ እንጂ በይና አታለቅሺ። ባዘኔታ አይኑ አላህ እንዲያይሽ፣ ሰባቱ ሰማይ ላይ እንዲያወድስሽ። ለሐዘንሽና ለልጅሽ ማስረሻ ሙስሊም ድል አድርጎ በስተ መጨረሻ፣ ካሁን ወዲያ ላለው ለቀሪ ሕይወትሽ በአጭር ጊዜ ውስጥ ድሉ ልናሳይሽ። በሀያል አላህ ስም አሃድ ገባንልሽ፣ አዘን ባንቺ አያምርም እኛ እንዘንልሽ። የታደለ ጀርባ የታደለ ጀርባ ራቁቱን እስኪቀር ልብሱን ነው ልቆልቆ በወድቱ ለልቁልቁል ተዝግዝቆ ቃሊና ያላፈን ሙስሊም እጅ አይሰጥም እያለ ሲያጋፈት ያንን ክፉ ግትርትር ሲለበለበን ቆዳው ከርቀትርትር ጀርባው ሲግሽልሽ እንደሙ